ሰላም ለእናንተ ይሁን ውድ የማያ ሚዲያ ቤተሰቦቻችን፣ እንዴት ናችሁ? ዛሬ በአይነቱ ለየት ያለ ፕሮግራም ይዘንላችሁ መጥተናል። ዛሬ የምንገኘው ጉማ ላይ ነው። ጉማ ላይ የተለያዩ ፊልሞች ታጭተዋል። የትኛው ፊልም ይሸለማል የሚለውን አብረን እናያለን። እናም ደግሞ የተለያዩ ተዋንያን፣ ትላልቅ አርቲስቶች አሉ። የትኛው አርቲስት የተለያዩ እንግዲህ አለባበሶችን የምናይበት ቦታ ላይ ነው። ቆንጆ ቆንጆ ልብሶች፣ ደስ ደስ የሚሉ ነገሮች እናያለን። አብራችሁን ቆዩ። ሀገር ሰው ሁሉ ዘምጦ መጥቷል። ደስ ይላል። ሰው ኢንጌጅ እንዴት እንደሚያደርግ ደስ ይላል። ውስጥ እኮ አልገባናለን። የወጣዩም ሰው እዚህ ላይ ነው የሚዝናና ያለውና ኢትስ ቬሪ ናይስ። ደስ ይላል። እስካሁን የነበረው ሂደት ግን የጉማ ሂደት ጥሩ ነው። 8ኛ ዓመቱን ያከብራል። በዚህ 9ኛ ዓመቱን ከጀመረ በኮቪድ አንድ ያቆመናል። ያ ሆኖም ግን በየአመቱ በጣም በፈጣን ሁኔታ እያደገና እየተወደደ መጥቷል። ያው ሚዲያውን በዚህ እናመሰግናለን። ፊልም ኢንዱስትሪ ላይ ያለውን ሰው እናመሰግናለን። ሙያተኞቹን እናመሰግናለን። በጣም ደስ ይላል። ከሌላው ምን ለየት ያደርገዋል? እኔ ራሴ ጥያቄ እኔንም እየጠየኩት ነው። ምንድን ነው የተለየው? እስቲ መጨረሻ ላይ እንየው። እንኳን ደህና መጣችሁ ሰራዊት። እንኳን ደህና ቆያችሁ። ዛሬ ጉማ ላይ እንገኛለን። ድባቡ በጣም ደስ የሚል ነው። እንግዲህ ዘንድሮ ደግሞ ደማቅ ይመስላል። በጣም ክራውድ ነው እና እንደዚህ ሞቅ ደመቅ ሲል ደግሞ በጣም አስደሳች። ስለዚህ ደስ ይላል። ውስጡን አላየንም እየገባን የያዛችሁ። ስለዚህ ጥሩ ይመስላል። የፊልም ኢንዱስትሪ ጥሩ ነው። ምንሽ በጣም የተነቃቃ ነው ያለው። ደህና ነው፣ ግን ትንሽ ደግሞ ቅዝቃዜ ያለው ያው ወቅታዊ ነገር ነው የምታውቂ። በተለይ ዚስ ዴይስ የተለያዩ ነገሮች ነበሩ ኮቪድን ጨምሮ። ስለዚህ ከዚህ በኋላ እንግዲህ ትንሽ ከፍ እያለ ይመጣል ብለን አስባለሁ። በተለይ ደግሞ እንደዚህ አይነት እንደ ጉማ አይነት ዝግጅት ደግሞ እዚህ የሚመጣውን አርቲስት ወይም ባለሙያ የፊልም ባለሙያ በሚቀጥለው ባዶ እጄን ከምመጣ ፊልም ይዤ መምጣት አለብኝ ብሎ ሊያነቃቃ ስለሚችል እየተነቃቃ ይሄዳል ብዬ አስባለሁ። ሰላም ብያለሁ። ችሎታ አመሰግናለሁ። እኔም ሰላም ብያለሁ። እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጉማ ላይ ተገኝተሃል። እንደምታየው አሁን ብዙ አይነት ነገር አለ። የባህል ልብሱ፣ ወጣቶቹ ራሳቸው ፐርሶናሊቲያቸው ሲታይ እያንዳንዱ ምልሽ በደስታ እንዴት ወዲያ ወዲህ እንደሚል ስናይ እጅግ ደስ ይላል። እኔ ግን ዋናው ትልቁ ነገር ደስ ያለ ምን እንደሆነ ታውቂያለሽ? ይሄ ሽልማት የሚባል ነገር የተወሰነ ተጠቃቅሰው ተሻለሙ ምን ተሳሉ የሚባል ነገር ነበረ። ያ እንዳይሆን ግን ክራቴሪያ አዘጋጅቶ የሽልማት ድርጅት ተቋቁሞ በዚህ ሙያ በተለይ በእኛ በፊልሙ በቲያትሩ በኪነጥበቡ ሙያ ተሸላሚዎች ተገኝተው ተሸላሚዎች ተፈልገው የሚመጡበት ቀን በመሆኑ ደስ ብሎኛል። እኔ እራሴ በጣም ደስ ብሎኛል። ይሄንን አናገኘውም። ዋናው እኛ ጋር ችግራችን ምንድነው? መደናነቅ ነው። አሁን መደናነቅ ከቻለን አንዱ አንዱን ካደነቀ አንዱ አንዱን ምልሽ ከደገፈ መበረታታቱ። እንኳን ደህና ቆያችሁ አለሁልሽ። ደህና ነኝ። እንዴት ነሽ? ጣም አምሮብሻል። አንቺ ደግሞ ጉማ ዋርድ በጣም ደስ ይላል። ያው አራቴ መጥቻለሁ። አራት ዓመትን ተከታታይ መጥቻለሁ። በጣም አራተኛ ጊዜ ነው። እጅግ በጣም የሚያምር ሞር ኢንዱስትሪውን ሰዎች ኢንዱስትሪውን ለማሳደግ የሚጥሩትን ሰዎች ለመሸለም የሚያደርገው ነገር ስታዩ ዋው። እኔም አርቱ ጠርቶኛል ለነገሩ፣ ግን ሞር ዲፕ እንድገፋበት ያደርገኛል እና ለሚቀጥለው ዓመት በእርግጠኝነት የሆነ ፊልም ሰርቼ በጉማ ሸለማለሁ ብዬ አስባለሁ። አንተስ በጥበቡ ላይ ምን አይነት አስተዋጽኦ እያደረክ ነው? እውነቱን ለመናገር የፊልም ኢንዱስትሪም ከዚህ በፊት ከአንድም ሁለት ፊልሞችን ፕሮዲውስ አድርጌያለሁ። የሴቶች ጉዳይ አሁን የምንወደው የምናከብረው ፕራይም ሚኒስቴራችን መሪዎቻችንን ሴቶች ከ50% በላይ ከማረጋቸው በፊትም እኛ የሴቶች ጉዳይ ብለን በሴቶች ብቻ የተሰራ አንድ ሁለት ወንዶች ብቻ ጣል ጣል ተደርጎ የሴቶችን ክብር ሞር ከፍ የሚያደርግ ፊልም ሰርተናል። የሴቶች ጉዳይ ሴቶች ጉዳይ ባለቁልፏ የሚል ፊልሞችን ሰርተን ለገበያ አቅርበን በጣም ተወዳጅነት አግኝቶ ነበር በሰዓቱ። አሁን እንዴት እያየኸው ነው? የፊልሙ ኢንዱስትሪ እያደገ ነው ወይ?
ባንተ እይታ ምን ይመስላል? የፊልም ኢንዱስትሪ ጉማን ማየት ይቻላል። ለምን የጉማ እንደዚህ አይነት ሽልማቶችን በዚህ ሌቭል ሲያመጣው ፊልሙም እንደዚሁ ማደግ አለበት አብሮ። አለበለዚያ ፊልሙ ካላደገ የሽልማቱ ፓርት ብቻ ሲያድግ ትርጉም የለውም። ሞር ፊልሙም አብሮ የበለጠ ማደግ አለበት፣ የበለጠ መስፋፋት አለበት። እንግዲህ እርግጠኛ ነኝ ከዚህ በኋላ የተሻሉ ስራዎችን ሰርተው ፊልሞችንን ለዓለም እናስተዋውቅበት ደረጃ እንደርሳለን ብዬ አስባለሁ። ማዚዬ ወደ ጉማ እንኳን በሰላም መጣሽ። እንኳን ሰላም ቆያችሁ። አንድ ማለትሽ በጣም ነው የሚያምረው። ምንም ማድረግ አይቻልም። እንግዲህ የምን ብሔረሰብ ነው የሚባለው? የምን ብሔረሰብ ኤግዛክትሊ ምንድነው? ይሄ የመራ ቤቴ ነው። የመራ ቤቴ ቀሚስ፣ የመራ ቤቴ መቀነት ነው። ግን አሁን መቀነቱ ነው እና ግን አሁን ከመቀነት እንደዚህ ቢደረግስ ቦርሳ ቢሆንስ አልንና አሰብን። ይሄ ቦርሳ ነው፣ ቦርሳ ቢሆንስ አለ። ከዛ አምባርና አልቦ ምናምን የድሮ አሸንክታቦች ናቸው እነዚህ፣ ባህላዊ ናቸው። ፊውዝ ለምን አናረገውም? ዣንጥላ በመያዝ አገው ነው የሚታወቀው፣ ግን ለምን ፊውዝ አናረገውም? ዋይኖትኛ ሁሉም ሰው ያደርጋል። ኢንዱስትሪ እንግዲህ እንደ በፊቱ አይደለም። እንደ ሞቷል፣ ወርዷል፣ ወድቋል ይባል፣ ግን አጠቃላይ ዲቴይል የሆነ ጥረት ያስፈልጓል። እንዲህ ነው እዚህ ደርሷል ልል አልችልም። እንደኔ ግን የነበረው በነበረው ልክ እንደ ሀገሩ እንደ ጊዜው ቶሎ የሚጠቃ ኢንዱስትሪ ስለሆነ ያለበትን ሁኔታ እንደምናየው ቀዝቀዝ ነው። እረኛን እንዴት ያዋለሽ? ለየት ያለ አቀራረብ፣ ለየት ያለ ይዘት ያለው ድራማ ነው እና የሁሉንም ቀልብ የሳበ ነው እና አንቺም ውስጥ ሆነሽ ተውነሻል እና ያለው ነገር እንዴት ነው? ስሜቱ እንዴት ነው? እረኛ እንግዲህ የእረኛ ሰው ልብ ውስጥ በዚህ መጠን ያህል መግባቱ በጣም ደስ ይላል። እግዚአብሔር ይመስገን። ምንድን ነው እኔ የተረዳሁት ሰው ራሱን ማየት ይፈልጋል። እረኛዬ ላይ ያየሁት ያ ነው። ሰው የናፈቀው የራሱን ታሪክ፣ የራሱን ባህል፣ የራሱን ወግ የሚለውን ነገር መለስ ብሎ መስራት፣ ማየት፣ መኖርን ይፈልጓል። እረኛዬ ደግሞ ያን ነገር ሰጥቷቸዋል ብዬ አስባለሁ። ለዛም ነው ህዝቡ ጋር በደንብ አድርጎ የተግባባውና የተዋሃደውና የዛ አካል በመሆኔ ኩራት ይሰማኛል። ሰላም፣ አንተ እንዴት ነህ? ሰላም፣ እንዴት ናችሁ? አለን ሁሉ ሰላም። እንኳን ደህና መጣህ ዛሬ ወደ ጉማ። እንኳን ደህና ቆያችሁ። በምን ዘርፍ የታጨው? ያው በቤስት ዳይሬክቲንግ ምርጥ ፊልም፣ በማጀቢያ ሙዚቃ፣ በኤዲቲንግ ብዙ ዘርፍ ነው። የተለያዩ ዘርፎች ባለቤት ማለት ነው። የፊልሙ ክሩ ሙሉ ማለት ነው። በጣም ደስ ይላል። እናመሰግናለን። ስለዚህ በየትኛው ሞር ልሸለም እችላለሁ ብለህ ታስባለህ? ይህ እንግዲህ ትንበያ ብዙም ከሚወዱት አይደለሁም። ከሁለቱም ወገን ነኝ እኔ እዚህ የመጣሁት ለሚገባቸው ክብር ለመስጠት ከተገባኝ ደግሞ ለመውሰድ ነው። ስለዚህ ጥሩ ነገር እንጠብቃለን ዛሬ እንደ ጊዜ ፍቃድ። እንግዲህ ወደፊትስ ሙያው ላይ ትላልቅ ነገር በደንብ አስተዋጽኦ የማድረግ ሀሳብህ እንዴት ነው? ያው ጉማ እንዴት ነው ስታየው የፊልም ኢንዱስትሪ? በጣም ጥሩ ነው ያለው። ምክንያቱም ጉማ እንግዲህ ለሶስተኛ ለአራተኛ ዙር ታጭተን ተደጋጋሚ እንትኖች አድርጓል። አንደኛው ከመበረታቱት እንትኖች ደግሞ አንዱ ጉማ ነው። እዚህም የተገኘ ነው የፊልም ኢንዱስትሪ የተሻለ ነገር እንዲኖረው እና ነገ ደግሞ በጋራ ጥሩ ነገር እንድናይ ነው ተስፋ አለ። ዛሬ እንግዲህ ጉማ እንዴት አገኘሽው? ጉማ በጣም ደስ ይላል፣ ሞቅ ብሏል፣ ደስ ይላል በጣም። አንቺስ በምን ዘርፍ ነው የታጨሽው? እኔ እስልምና በሚለው ፊልም ነው እጩ፣ በዛ ነው የታጨሁት። በዛ ነው የታጨሽው? እንግዲህ ሸለማለሁ ብለሽ ኦፍኮርስ። እንግዲህ ለአንቺ መልካም እድል ብያለሁ። ቴንክ ዩ። የለበሽው ልብስ ደግሞ በጣም ነው የሚያምረው። ቴንክ ዩ፣ አመሰግናለሁ። ደስ የሚል የሀገር ባህል ነው አይደለ? አዎ፣ ቆንጆ የሀገር ባህል። በጣም ጎበዝ ዲዛይነር ናት። ፍቅር የፍቅር ዲዛይን ትባላለች። በጣም ታወቀች ናት። አዎ፣ ቆንጆ ስራ ይሰራችልኝ። በጣም ደስ ይላል። ቆንጆ አለባበስ ለብሰሻል። ቴንክ ዩ። እንድትታጭ እንግዲህ እኛ መልካም ምኞታችን ነው። አመሰግናለሁ። ሰላም መጽሔት፣ እንዴት ነሽ? ሰላም ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ዛሬ ጉማ ነው የተገናኘ ነው። አመሰግናለሁ። በምን ዘርፍ ነው የታጨሽው? ፊልም የታጨው በአንድ ዘርፍ ብቻ ነው፣ በረዳት ተዋናይ ዘርፍ ማለት ነው። በረዳት ተዋናይ ዘርፍ። ያንቺ ድርሻ ምንድን ነው? ፕሮዲውሰር ነኝ እና ደራሲው ነኝ። የፊልሙ ደራሲ ነኝ። የፊልሙ ደራሲ ነሽ? አዎ። በጣም ደስ ይላል። የርዕሱ ምንድን ነው? እስልምና ይባላል ፊልሙ። ደራሲና ፕሮዲውሰር ነኝ። በጣም ደስ ይላል። አዎ፣ በጣም ደስ ይላል። እንግዲህ ትሸለማላችሁ ብለን ተስፋ እናደርጋለን። መልካም ነገር እንጠብቃለን። ኢንሻላህ። እሺ፣ ቴንክ ዩ። በነገራችን ላይ አለባበስሽ በጣም ነው የሚያምረው። አመሰግናለሁ። አዎ፣ ባህላዊ ልብስ ነው። የምን ብሔር ልብስ ነው? የጉጂ ጉጂ ብሔር ልብስ ነው። ያ በጣም ነው የሚያምረው። እንዴት አሰብሽ? እንዲህ ለየት ያለ ነገር እንዴት አሰብሽ? በጣም ነው የሚያምረው። በቃ እንደዚህ አይነት ቦታ ላይ የኢትዮጵያ ባህል ያው ጉጂ አንዱ ባህል አይደለም ስለሆነ ለዛ ነው የለበስኩት። በጣም ደስ ይላል። አለባበስሽ በጣም ነው የሚያምረው። ሀገረኛ ነው። ቴንክ ዩ ቴንክ ዩ። አመሰግናለሁ። እናት መልካም ነገር እንመኝልሻለን። እሺ፣ ቴንክ ዩ። ኑራክም እንዴት ነህ? አለሁልሽ። እንዴት ነሽ? እንኳን ደህና መጣ። እንኳን ደህና ቆየች። ዛሬ ጉማ ላይ እንገኛለን። በምን ዘርፍ ነው የታጨኸው?
እኔ እንደ ግል በቤስት ዳይሬክቲንግ ቤስት ፊልም ጽሁፍ በቤስት ፊልም እንደ ፕሮዲሰር እና በቤስት ዝ ምርጥ በአራት ሁኔታቸው በተለያየ ዘርፍ ሁኔታቸው ነው። ግን እና ሙያ እንዴት ነው? ጥሩ ነው። ያው እንደ ፕሮዲሰርም እንደ ራይተርም እንደ አዘጋጅ ነበር የተሳተፍኩበት በሁሉም ጭሆኗል። ፊልሙ ደግሞ እንደ ጠቅላላው በ11 ዘርፍ ታጭቷል። በጣም ደስ ይላል። ይህ ሁሉ የዚሁላ ሙያ ባለቤት ነው ማለት ነው? ነው እንደዛ። በጣም ደስ ይላል። ስለዚህ መልካም እድል ይሁን ለአንተ። ቴንክ ዩ። ይሄ እንኳን ደህና መጣሽ ዛሬ ወደ ጉማ። እንኳን ደህና ቆያችሁ። ሁሉ ሰላም አለሽ? ሁሌ በቲክቶክ ነው የምናገኝ። ዛሬ ጉማ ተገናኝተናል። ዛሬ እንዴት ነው የምታስመርቅ ነገር አለ? ጠብቁ፣ ሰርፕራይዝ ነው። በጣም ደስ ይላል። እንዴ እኔ ቲክቶክ የጀመርኩት ጀመር ፊልም አለም ጋር እንዲያስተዋውቀኝ ነው እንጂ ኖርማሊ እንዲህ ለፍላፊ አይደለም። ግን ከፊልም አለም ጋር እንዳስተዋውቀኝ ነው። እኔ ላይክ ከሃይ ስኩል ጀምሮ አክቲንግ ነበር ህልሜ እና ይሄ በዚህ መገኘት የራሱ ባይዘው ሌላ ትልቅ ነገር ነው። በሚቀጥለው እጩ ሆኖ ለመምጣት ደግሞ እግዚአብሔር ጋር በጣም ደስ ይላል። ስለዚህ በቀጣይ በየሆነ ነገር በቃ እንጠብቃለን። እግዚአብሔር ከፈቀደው በጣም ደስ ይለኝ። በጣም ጀማሪ ተዋናይት በሚለው ዘር በጣም ደስ ይላል። ማህዬ ስላገኘሽ ደስ ብሎኛል። እንዳልክዬ እንኳን ደህና መጣ። እንኳን ደህና ቆይሽ። ምን ሰላም? እግዚአብሔር ይመስገን። ዛሬ ጉማ ላይ ነው የምንገናኝ። የተገናኘ ነው እንግዲህ። ጉማ ለስንተኛ ጊዜ ነው ጉማ ላይ ስትሳተፍ? ሶስት። ለሶስተኛ ጊዜ። ታዋቂ ሳልሆን አያስገቡም ነበር። አሁን አያስገቡም። ድሮ አያስገቡም። አሁንስ? አሁን ያስገቡም። በስርዓት ሂደት እንዴት ነበር? የፊልሙን ሂደት እንዴት ታየዋለህ? ፊልሙ ኢንዱስትሪ ምን ይመስላል? ይህ ዓመት እንኳን ብዙ ፊልም ተሰርቷል ማለት አንችልም በኮሮና ምክንያት። እነማንን ለመምረጥ የትኞቹን ታዋቂ ለማድረግ የትኞቹን ምርጥ ናቸው ለማድረግ በጣም አስቸጋሪ ዓመት ነው ያለፈው ዓመት። ምናልባት ቀጣዩ ዓመት አሪፍ ነገር ይዞ ይመጣል የምተስፋለኝ፣ ግን ለዳኞቹም ለመራጮቹ ምናምን አስቸጋሪ ይመስለኛል። እኔ ከፊልሙ ኢንዱስትሪ ውስጥ ብዙ የለውም፣ ግን እንደ ተመልካች እንደ አንድ የኢትዮጵያ ፊልም ተመልካች ይቸገራሉ የሚል እምነት አለ። እሺ፣ ጉማ ላይ አንተስ በቀጣይ በሆነ ነገር የመሳተፍ እድሉ እንዴት ነው? ጉማ ላይ በእርግጥ እውነቱን ለመናገር ሰርፕራይዝ ነበር። መናገር አልፈልግም። ሴትኮሞች እጄ ላይ ያሉ ድራማዎች ምሰራቸው ወደ ፊልም ሳይሆን ወደ ድራማ ወደ ሴትኮም ወደዛ ለመምጣት እያሰብኩ ነው። እግዚአብሔር ካለ ችግር አለው እናቱ እንሰራለን። በጣም ደስ ይላል። እንዳልክዬ ስላገኘው ደስ ብሎኛል። በጣም ደስ ይላል። በቀጣይ ደግሞ እንደምንገናኝ ተስፋ አደርጋለሁ። ጉማ ላይ ተሸላሚ የሆነ ጉማ ላይ ምርጥ የረዥም ሰዓት በማውራት የሚል ዘርፍ ካለ የሙያ ቤተሰቦች አሁንም በድጋሚ መጥተናል። የጉማ አዋርድ አሁንም ሞቅ ደመቅ እንዳለ ቆይተዋል። የተለያዩ አርቲስቶች በተለያየ እና በአማረ ልብስ አሸብርቀው ይገኛሉ። አሁንም በዚህ አላበቃም፣ ሌሎች አርቲስቶችም እየመጡ ነው። ሁሉንም እናነጋግራለን፣ የለበሱትንም ልብስ እናደንቃለን። የትም እንዳትሄዱ አብራችን ቆዩ። ሰላም ነው። እግዚአብሔር ይመስገን አለሁልሽ። እንኳን ደህና መጣህ። ዛሬ እንኳን አብራሪ ዛሬ በምን ዘርፍ የታጨቀው? ዛሬ በምን አለሽ ላይ በኤዲቲንግ፣ ስንብት ላይ ደግሞ በሲኒማቶግራፊ። ከርቤም ላይ ተሞክሮ ነበረ፣ ግን ያው የከርቤ ሽፍት አደረገ ወደዚህ። ስለዚህ ዛሬ ትልቅ ነገር እንጠብቃለን ካንተ ማለት ሽልማት እንጠብቃለን። እንግዲህ እኔም ብዬ እንደዛ አስባለሁ። የለበስኩ አለባበስ ደግሞ በጣም ነው የሚያምረው። እንዴት አሰብከው? ስለ የሀገርኛ ለመልበስ እንዴት አሰብከው? ብዙ ጊዜ ክሬዚ የሆኑ ነገሮችን እሞክራለሁኝ እና ያልታሰበ ነገር ማድረግ ደስ ይለኛል። በነገራችን ላይ በጣም ወድጃለሁ። ሚዶ ያምራል፣ ነጠላ አደራረጉ በጣም ያምራል። ታንኪ። መልካም እድል ይሁን ዳንዬ። ታንኪ። እንግዲህ በዚህ ፊልም እንደምታሸንፍ በደንብ ተስፋ እናደርጋለን። ሌሎችም ብዙ ፊልሞች እንዳሉ ነው ማውቀው በጭነት። ስለዚህ ያው የሚሆነው ይሆናል፣ ግን ደስተኛ ነኝ ፊልሙ በመታጨቱ። በጣም ጥሩ ነገር እንመኝልሃለን። መልካም ጊዜ ነው ሊቆጣየ። እናመሰግናለን። እኔም አመሰግናለሁ። ኤሚዬ እንኳን ደህና መጣሽ። እንኳን ደህና ቆየሽ። ለያ ሰላም። ሁሉ ቆንጆ። እንዴት ነበር? እስኪ አንዳንድ ነገሮች ንገሪኝ ስለ ፊልምሽ። እንግዲህ ጉማ ፕሮግራም ላይ እንገናኛለን። በአምስት ዘርፍ ታጭተናል፣ በፊልም ጽሁፍ፣ በዳይሬክቲንግ እና በቅንብር በመሳሰሉት።
ደስ ይላል። ለመጀመሪያ ጊዜ ነው እዚህ የተገኘሁት። ያለው ቫይብ ደስ ይላል። መኖር አለበት። በቃ እኔ አዘጋጆቹን በዚህ አጋጣሚ ማመስገን ፈልጋለሁ። ያበረታል አርቲስቱንም፣ የፊልሙን ባለሙያ፣ የሙዚቃውን፣ የፊልሙን ቲም በአጠቃላይ ያበረታታል። ስለዚህ ደስ ይላል። እንደምን አረፈዳችሁ ሁላችኋል። ጉማ የፊልም ሽልማት ዘንድሮ ለ8ኛ ዙር ለተወዳዳሪና ለተሸላሚዎቹ ሲሰጥ የአይን እማኝ እንድንሆን መልካም ፈቃዱ ሆኖ ከዚህ ለደረሰን አምላካችን እንደተለመደው ምስጋናችንን በማቅረብ በዚህ መልክ ተጀመረ። ያው በጉማ ስታይል የፊልሞችን ርዕስ እንደ አንድ አርፍተ ነገር ገጣጥሞ መጫወት የተለመደ ነበር፣ ግን ዘንድሮ ሊደርስልን አልቻለም እና ለመገጣጠም እንደምንም ሞክራለን። ርዕሶቹን እስቲ አንዴ ደግመን እናስታውሳቸውና ምን አለሽ ገናዡ፣ ያለ ነፍስ ማን ያዘዋል፣ ከርቤ እንደዚህ በዛ፣ ሲሳይ ነው ስለ መና፣ ግዛት ድርድር ሊያት፣ ሚስት ጨርሰናል፣ የፍቅር ጥግና ስንብት። እንግዲህ ለመገጣጠም ሲሞከር አሁን ለታ ምን አለሽ ተራ ሄጄ ነበር፣ ገናዡ ማን ያዘዋል፣ ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰል። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ጠይቀው፣ ይሄ የእኔ ግዛት ነው ድርድር የሌለው አለኝ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ልያት ከማለቴ ካፌ ለቅሞ፣ ስማ ሚስት ጨርሰናል ውጣ። እኔም የፍቅርን ጥግ ባታውቀው ነው እያል በስንብት ወጣው። ጥሪ የተደረገላችሁ እንግዶቻችን ጥሪያችንን አክብራችሁ የመጣችሁ ያልመጣችሁ፣ የመጡ ሰዎች አንድ 15 ሰዎች ናቸው። ጥሪያችንን አክብረው በሰዓቱ ማለት በጣም እናመሰግናለን። ብዙ ታይም ወሰድ ስላልፈለጉ ነው ኦልሬዲ ብዙ ታይም ገድያለሁ። እጩዎቻችን እንኳን ደስ ያላችሁ እና መልካም እድል እመኛለሁ። ይህንን ጉማ 8 ዓመት እዚህ ለማድረስ የብዙ ሰዎች ጥንካሬ አለበት፣ የብዙ ሰዎች ድጋፍ አለበት። ሁሉንም አሁን ማመስገን ሌላ 2 ሰዓት መግደል ነው የሚሆነው። እዘለዋለሁ። ሁሉም ስራቸውን ስለሚያውቁት በጣም አመሰግናለሁኝ። ምንም ይከፋችሁ ብታዩ መከራ፣ አገራችሁን አትርቅሙ አደራ። ምንም ይከፋችሁ መከራው ቢበዛ፣ እንዳትሉ አገሬ በጠላት ይገዛ። የዛሬ 70 ዓመት ናቸው አርበኛዋ፣ ጀግናዋ፣ ዲፕሎማቷ፣ ጸሐፊዋ፣ ደራሲዋ ስነግዱ ገብሩ ይህንን ነገር ያስተላለፉት። ከሰባ ዓመት በኋላ በዚህ መድረክ ላይ ይህንኑ መልእክታቸውን ሳሰማ እጅግ በጣም ክብር ይሰማኛል። የእድሜ ዘመን ተሸላሚ ጀግኒት ነች። በጣም እናደንቃታለን። የፊልም ሰዋሰው እና የቪዲዮ ቅኔ በመስራት በአፍሪካ ውስጥ ብልጫ ያላት፣ ኢትዮጵያ ውስጥ በተደጋጋሚ መጥታ ይህንኑ ጥበቧን አሳይታ ለ24 ዓመታት ያህል ታላቁ ዩኒቨርሲቲ በአሜሪካን ሀገር ስቴት ዩኒቨርሲቲ ውስጥ የሲኒማ ጥበብ ስታስተምር የኖረች
በዓለም ዙሪያ ስራዎቿን በጠቅላላ ስታሳይ ኖረች የተሸለመች ክብርት ስምንላት ምንወዳት ምናፍቅራት ሳሌም ፕሮፌሰር ሳሌም መኩሪያን የእግዚአብሔር ሽልማት years ago, the beautiful Queen of Sheba embarked on a journey to find the fabled kingdom of Solomon. Loaded with precious gifts, she traveled by land and by water to reach his palace. ሰዓት ላይ ነው የምንገኘው። በፕሮግራማችን ቀደም ተከተል መሰረት በህይወት የተለዩን ነገር ግን በሙያቸው በስራቸው
አንዳንዶቹም በግል ጭምር የማንረሳቸው የጥበብ ሰዎች የኛ ቤተሰቦች እነሱን በስነ ልቦናችን የምናስታውስባት የጉማ አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ የቪዲዮ ማስታወሻ ቀጥሎ ይታያል። ዘሪሁን ብራኑ ከርቤ አማኑኤል ንጉሴ ስንብት ስልጣን ኖሬ ምን አለሽ ጆርጋ መስፍን እሺ የተመረጠው ጆርጋ መስፍን አሁን የምርጥ ቅንብር እጩዎችን ቪዲዮ እንመልከት። ምርጥ ቅንብር ሚስት ጨርሰናል ቁጥር 2 የትነት ግልማና ፒቲያስ ጌታቸው ስንብት ምህረት አባይ ምናለሽ ደ
ዳንኤል ግርማ። ድርድር ዳንኤል አንማው። ማን ያሰዋል? አብዱል መሊክ ሐሰን። የጉማ የአመቱ ምርጥ ቅንብር ኤዲተር ቆራጭ አሸናፊ ሚከባው ዳንኤል ግርማ ምን አለሽ? እንዴት አመሻችሁ? አንድ ሁለት ብለን ቆጥረን 8ኛውን የጉማ ፊልም አዋርድስ እንድንሸልም ወይም እንድንሰባሰብ የረዳን ለኦል እግዚአብሔር ክብር ምስጋና ይግባው። ቀጣዩንም እንድተሰባስበን እና ከብር ዘንድ ሰላም ፍቅርን ጤና በረከትን ለሀገራችን ለኢትዮጵያ ያድልልን። እኔ እናንተ እንዲህ በመናወራበት ደቂቃና ሰከንድ በሞትና በህይወት መካከል ሆነው መዳናቸውን በጉጉት የሚጠብቁ በልብ መም የሚሰቃዩ ህፃናት እንድታስቧቸው በምትችሉት ሁሉ እንድትደርሱላቸው በፍቅር መልእክቴን አቀርባለሁ። የኛንም በጭንቀት የደቀቀ ልብ የህፃናቱንም የተሰበረ ልብ እግዚአብሔር አምላክ ይጠግን። አሁን የአመቱ ምርጥ ሴት ተዋናይት እጩዎችን ቪዲዮን እንመለከታለን። ዋና ሴት ዋናይት ይህን ሊሆን ይችላል። ከኋላ ጎርፎ ነው ውስጥ ግደላይ ሚስት ጨርሰናል። ቁጥር ሁለት ማስተዋል ወንደሰን በሰላም ሊሄድበት ቀቀ አልከፍት ሚሄድ አንተ ሊዋን ካለ ስንበት ጸጋነሽ ኃይሉ እግዚአብሔር ተአምር ነው። ቆይ ቀኑ ዛሬ ምንድን ነው? ምን አለሽ አምለሰት ሙጬ? ከልጄ ፍቅር ያንተ ክብር በለጠብኝ። ሰማኛለ ባዜንን የገደልከው ቀን አይደለም? እና ብለህ አናገርከው ቀን እህትህን ታጣታለሽ። ሊያት ሀና ምርሃ ጽድቅ የቀን እንቅልፍ ይቅርብሽ። በኋላ ተወፍሬነች መልክሽን ተቀጠልሽ። ከገደልካት በኋላ ምን አባ ደርግልን የፈለግካ? ትንሽ እንኳን ርኅራኄ ካለ አምቡላንስ ጥራ። ከርቤ መዓዛ ገብረ ህይወት የአመቱ ምርጥ የጉባ ሴት ዋና ተዋናይት ምናለሽ አምለሰት ሙጬ? አመሰግና ክብራትና ክብራን ጥሪ ተደረገላችሁ እንግዶች እንዲሁም የጥበብ ባለሙያዎች እንዴት አመሻችሁ? እነካ አልጠበቅኩም። እግዚአብሔር ስጥልኝ፣ እግዚአብሔር ያክብርልኝ። እዚህ እንድንገናኝ እንዲህ በደመቀ ሁኔታ ለፈቀደልን ለልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ እንዲህ አይነት መድረክ ቀርብ የመጀመሪያዬ ነው የሽልማት። ለዚህ ደግሞ ግፍፊት አድርገው ማያ ሚዲያ ቲሞችን በጣም አመሰግናለሁ። ይሄ እናንተ ነው ልካችሁኛል፣ ተቀብዬላችኋለሁ። እንዳመሰግን ይፈቀድልኝ እናትና አባቴን ማማ ባባ እጅግ በጣም ወዳችኋለሁ፣ አመሰግናለሁ። ባለቤቴን ስራዬን በነጻነት እንድሰራ ድጋፍ ስለምታደርግልኝ ወድሃለሁ፣ በጣም ወዳለሁ፣ አመሰግናለሁ። ልጆቼን ሚካኤል፣ የማርያም፣ ኤማሁስ ወዳቸዋለሁ፣ ደጉልኝ።
እንግዲህ የምስጋና አድርጌዋለሁ። ሌላው የማያ ቲሞችና አብራችሁኝ ፊልሙን ለሰራችሁ እጅግ በጣም አድርጌ አመሰግናለሁ። ይሄ የናንተ ነው። ክብራትና ክብራን 8ኛውን ዙር የጉማ የፊልም ሽልማት በዚህ አጠናቀን እነሆ የመሰነባበታችን ነገር አርግጦናል። ውድ የማያ ሚዲያ ቤተሰቦቻችን ዛሬ በጉማ የነበረን ቆይታ ይሄን ይመስል ነበር። በጣም አስደሳች ደስ የሚል ጊዜ ነበር ዛሬ ያያየን የነበረው። ሌላው ደግሞ በማያ ፊልም ፕሮዳክሽን የተሰራው ምን አለሽ የሚለው ፊልም በስምንት የተለያዩ ዘርፎች ታጭቶ በአራቱ አሸናፊነትን አግኝቷል። ይሄን በጣም ደስ የሚል ነገር ነው። ዛሬ ቆይታው ከወትሮ የተለየ ያማረ ጊዜ ነበር። ያያችሁትን ይመስል ነበር። ከኛ ጋር ስለነበራችሁና አመሰግናለን። መልካም ጊዜ።